መስጠት ሰዋዊ ባህሪ ነው። የኛ ኢትዮጵያውያን መስጠት ግን አንዳች ነገር ለየት ያደርገዋል። የሀገሬ ሰው ሲሰጥ ደልቶት ወይም ተርፎት አይደለም፣ ካለው ላይ ቀንሶ ነው የሚሰጠው። ገበሬው ጥር ላይ ዘመድ አዝማዱን ሰብስቦ ብሉልኝ ጠጡልኝ ሲል ሐምሌ እንደሚመጣ ዘንግቶት አይደለም። የሀገሬ ሰው እንግዲህ ሲሰጥ እንዲህ ነው። በዛሬ ቆይታችንም ይህንን መልካምነት እናስቃኛቸዋለን። እዚህ አካባቢ አንዲት እናት ቆሎ እየሸጡ እየተመለከትኩ ነውና እሳቸው ጋር ሄጄ ከልል ጎናቸው ቀንሰው ይስጡኝ ልላቸው ነው። እስኪ የመልካምነት ፈተናውን አብረን እንፈተን። የት የተነሳ ቆሎ ይህን ደረቆ ስትቆላ ታራለይ፣ ቀን ደግሞ ያን ሽምብራ ምናምን ተቆላላና ሀሳት መቁላ መሸት ትወጣለይ። እንደዚያ ነው ኑሮዋ። እንግዲህ ልጆቿን መርታ የምታድር ሶስት ልጆች አሏት። ራሷን በራሷን የምታስተዳድር ለፍታ ነው የምታድር። ሌሊት ላይ ትነሳለች፣ ዶሮ ቂት ሌሊት ላይ ስታንኩርል ታድራለች፣ ስትቆላ ታድራለች። ጠዋት ላይ ደግሞ ቆሏን ቆላልታ ደግሞ ከሰዓት በኋላ እንዳያችኋት እዛች ላይ ቁጭ ብላ ቆሏን ሽጣ ትገባለች እና ለፍታ ልጆቿን የምታሳድግ እናት ናት። እንዴት ዋሉ እማዬ? ሰላም ዋሉ? አንድ ነገር ላወራው ትፈልጌ ነበረ። እንዴት ነዎት? እግዚአብሔር ይመስገን። አንድ ነገር ጨንቆኝ ነበርና እንዲሁ ዝም ብዬ በዚህም ሳልፍ እንዲሁ ካየኋቸው ሰዎች ያው እናት እንደ እርስዎ ስለሆኑ እናት አዛኝ ነው ብዬ ነው። ከሌላ ቦታ ነበር የመጣሁት። ዛሬ ነው የመጣሁ እና አጋጣሚ እዚህ መናኸሪያ ስደርስ ቀይን እንዳለ ወሰዱብኝ ሌቦቹ እና ወደ እዚህ መናኸሪያ ቁጭ አድርገሽ ውደሽ ነው? አጋጣሚ ቁጭ አድርጌው ሰው አደራ ብዬ ነበረ። መታወቂያ አለሽ? ቦርሳዬ ውስጥ ነው መታወቂያ የሚያለ እና አሁን ሁሉም ነገር ከባድ ሆነ። ያውቁታል ደግሞ ጊዜውን ለመተጋገዝም ይቸግራል። እና ኖርሽ ችግር የለውም ነበረ። እኔስ ብዙ ነገር አላስቸግረውትም። ያው መቼም እናት ነውት። እናት ትንሽ እርቦኝ ነበረ። ወደ ሌላ ነገር ሌላ ቦታ ነገ ሄዳለሁ። እንደው ትንሽ ቆሎ ቢሰጡኝ እርቦኝ ነበረ። ደግሞ ቆሎ ምን ችግር አለው? እሺ ቆሎ ችግር የለው። እንጀራ ምሰጥ ነበር የሌለ የሆነ ነው። አሷ ላይ ቁጭ እንዴት ዋል? አሷ ላይ ቁጭ። ደህና ነኝ እማዬ፣ ደህና ነኝ። አየሽ ድንጋይ ላይ ቁጭ ግድ የለም። ስጠጋ ብዬ ላውራዎት ቤቢ እናት የና የማ ምን ይጠቅምሻል ልጄ? ዛሬ ነው የወሰዱብሽ? አዎ ዛሬ ነው የወሰዱብኝ። እና ሰው ደግሞ ስታሪ ነው። በቤተ ክርስቲያንም ቢሆን አድራለሁ፣ ችግር የለውም ለማደርስ። ዘበኛው አያስገባሽ። እንደ እንጀራ መኖረ እንጀራ የለኝ እናት። ኧረ እማዬ እግዜር ይስጥልኝ። ይህንንስ ማን ያየበት? ሰዓቱ ግሙን ሆነው እንጂ ፋሲት ልጅን ያህል ነገር ሌላ የሚጠጋ ነበር። እና አሁን ወቅቱ ግሙ ነብን። አዎ እማዬ በጣም ሰውም የሚያስተዛዝብ ጊዜ ሆኖብን ነው። ሰውም ሲያስጠጉት ሌላ ተንኮል ሌላ ዘዴ እያመጣ እንዲህ አለ። አቤት ደህና ዋላችሁ። እግዚአብሔር ይመስገን። እንዲያው እማዬ እንዲያው እሺ ቢያንስ እንዲያው ማድርባት ትንሽ ሳንቲም ካለችዎት ትንሽዬ ነገር ቢሰጡኝ፣ ቢያንስ ማደሪያ እንኳን ካጥ ከሌለ ትንሽዬ ባት አስቸግረውት። ኧረ ቢኖረኝ እና ምን ችግር አለው ብለሽ ነው እናቴ? አምስት ብር ሰጥሻለሁ። እሺ እግዚአብሔር ይስጥልኝ። እሺ የሸጧት እሷን ነው እንግዲህ ሳንቲሙ ነው የሸጥኳት ይችናል። እሺ እንግዲያውማ ቆሎ ይጨምሩልኝና ለራቴ ሳንቲሟን ሰጠውኝ ልሄድ። እናትዬ ትንሽ እሺ እናቴ እንዴ ይስጥልኝ። እሺ እሺ እግዚአብሔር ይስጥልኝ። አመሰግናለሁ በጣም። እሺ ይቅናሽ እናቴ። ሰው ይቅጠምሽ፣ ሰው ይቅጠምሽ። አሜን አሜን እናቴ። አሁን የስንት ብር ቆሎ ይሆናል ይሰጡኝ?
ኧረ ዝም ብለህ ይሄ ምንም ችግር የለውም። ኧረ እንደው ወለታውንም ለማወቅ ብዬ ነው እንጂ። ኧረ ወዲያ ኧረ አንቺን ይቅናሽ ልጄ። እሺ እማዬ፣ እንደው ይሄንን ቆሎ ስንት ይሸጡታል? ይሄን ሶስት መቶ ብር። መልካም አመሰግናለሁ በጣም እግዚአብሔር ይስጥልኝ። በጣም መልካም እናት ነዎት። ከሌለዎት ነው ቆርሰው የሰጡኝ። ስለዚህ ለመልካምነትዎት እንደው የመልካምነት ፈተና እየፈተንኩዎት ነበረ። ስለዚህ ሙሉ ቆሎውን ገዝቼዎታለሁ። ከአማራ ሚዲያ ኮርፖሬሽን ነው። እዛ ጋር አንድ የተደበቀ ካሜራ አለ። እንዲሁም ደግሞ ሌሎች ካሜራዎች በሌላ በኩል አሉ። እርስዎ ስላገዙኝ በጣም ነው የማመሰግነው። ስለዚህ ዛሬ እዚህ መቀመጥ አይጠበቅብዎትም ማለት ነው። ሙሉ ቆሎውን ገዝቼዎታለሁ። ያው እና ጤና ይስጥልኝ። እሺ አሜን። ይሄ ሰጥኝም 5 ብር። አመሰግናለሁ በጣም። ሌሎች ነገሮችንም እንጫወታለን። ቆሎውስ በጣም ነው የሚጣፍጠው። እሺ እናት፣ እናታችን እጅግ በጣም ሩሩ ካላቸው ነገር እንዲያውም ከተረፋቸው ሳይሆን ጥቂት ካላቸው ነገር እንዲህ እንዳያችሁት እንግዲህ አካፍለውናል ማለት ነው። በጣም አመስግነናል። ያለ ብር አለ ነበር። እስኪ ምን እንደተሰማቸው ነው። እኔ ደግሞ አምኑ እንደምታድሪን የተጨናነቁ አሁን። በጣም የሚገርመው ነገር እንደው እንጀራ በኖረኝ እና እንጀራ በሰጠዋት ሲሉ ውስጤ በጣም እንትን እያለ ነበረ። እንጀራ የለኝም እቤት እንዳጋጣሚ። ወይኔ እንደ እንጀራ በኖረኝ እላለሁ። በጣም የሚያሳዘኑኝ ደግሞ ብር ቢሰጡኝ ስላቸው 5 ብር ልስጥሽ ይሸጥኳት ብለው ሳንቲም ነው ያሳዩኝ። እና 10 ብር አይሞላም በእርግጠኝነት ሳንቲሙን ብንቆጥረው። ከዛ ውስጥ እንግዲህ ግማሹን ማለት ነው ያካፈሉኝ ማለት ነው። 5 ብር ተካፍለናል። በጣም የምትገርሙ ሰዎች ነው። ቆሎውን በጣም ነው የወደድኩት። ጣዕሙ ደስ ይላል፣ ለጥርስ አያስቸግርም። እና ደግሞ ቤቴ ላይ እንዲህ አይነት ቆሎ ማዘጋጀት እፈልጋለሁ። ስለዚህ ያግዙኛል? ምን ችግር አለ ደግሞ። እሺ ጥሩ። ስለዚህ አሁን ገበያ ደርሰን ብንመጣ ምን ይመስሎታል? ምንም አይመስለኝም፣ እሄዳለሁ። እሺ በቃ እማዬ፣ ስለዚህ እቃዋን እንሸክፋትና ገበያ እንዲህ እቃዋን ገዝተን እንመለሳለን። ቆይ እማዬ ላግዘው። አንተ ነህ ተኝተሽ ነበር ያገኘሁሽ፣ ቆሎ እየሸጥሽ ማለት ነው። በዛን ሰዓት ምን ሆንሽ እና እንቅልፍ ላይ ጣለሽ? የደከመኝ እቆላለሁ፣ አጥባለሁ፣ አነፍሳለሁ፣ እለቅማለሁ። በዚያን ሰዓት ይደክመኛል። ቁጭ ስል ያው ማንቀላፋት አይቀርም። የቤተሰብ ሁኔታው ምን ይመስላል? ቤተሰቦች እግዚአብሔር ይመስገን፣ የሶስት ልጆች እናት ነኝ፣ እያስተማርኳቸው ነው። እና ቤተሰብ የሚያስተዳድርም እርስዎ በዚህ ቆሎ እየሸጡ ነው የሚያስተዳድሩት? አንዳንዴ ደግሞ ደረቆት እቆላለሁ፣ እንጀራ ጋግራለሁ። እና እንዴት ነው ታዲያ በዚህ ቆሎ ሽጦ ሶስት ቤተሰብ ማስተዳደር? ኑሮ ደግሞ ተወዷል በጣም አሁን። እግዚአብሔር ይመስገን ምችክ በልተን እናራለን። እንኖራለን። ዝናቡ ይኸው ሳይታሰብ አሁን እንግዲህ ሽምብራ ነው የምፈልገው፣ እሱን ነው የሚገዙልኝ። እስቲ ጋር ቀስ ብሎ ይሻገሩ። ጥሩ እናት ለቆሎ ትሆናለች። ይሄን ቆንጆ እኮ ነው። ቆንጆ ነው ይሄ አይነት ነው። ይሄ አይነት ነው። ያንኛው ሲቆላ እና በጥሬው ይለያል ማለት ነው። አንድ ነው፣ ከዚያ ጋር አንድ ነው። በእርግጥ እኔ ሙያው የለኝም አላውቀውም። እሺ እናቴ እንዴት ዋልሽ? ሽምብራ እስኪ 55 እና እኔ የምገዛው እንደዚያ ነው። ኧረ እና የመጨረሻው ነው። መልካም። እሺ እንግዲህ እማዬ በጣም መልካም እናት ነዎት። ይሄ ሽምብራ እንደው ከእኔ ለእርሶ የተሰጠ ስጦታ ይሆንልኝ። ስለዚህ 1 ኩንታል 100 ኪሎ ሽምብራ እንግዲህ ወረቶትን ገዝቼ ለውታለሁ። የእና ጤና ይስጥልኝ። አመሰግናለሁ።
ሲሳቡ ስንት ነው የሚመጣው? 5500 እሺ። እናመሰግናለን። እሺ። ለእና ጤና ይስጥልን። አሜን። አደሩን ያስማማልን። አሜን። ለእኔ አዲስ ነው። እኔ ብዙ አመቴ ነው ቆሎ የምሸት። እንደዚህ አይነት ነገር እኔ አይቻለሁ።